ጤና ይስጥልን ውድ የራራ ሚዲያ ተከታታዮች አዳዲስ መረጃዎችን ይዘንላችሁ ቀርበናል። የጄነራል ፃድቃን ልጅ የደረሰበትን ስለ ትግራይ የሮማ ካቶሊክ ሊቀጳጳስ ያሉትን አሻርባ ስለ ታሰሩት ተጋሩ ከትግራይ ውጪ ባሉ 3 ግዙፍ የመንግስት ተቋማት ስለ ተንሰራፋው ሙስና እንዲሁም በአዲስ አበባ መስሪያ ቤቶች ስለ ተጭበረበረ 77.7 ሚሊዮን ብርም መረጃዎችን እንነግራችኋለን። ራራ ሚዲያን ላይክ ሰብስክራይብ እና ሼር በማድረግ ቤተሰብ ይሁኑ። አብራችሁን ቆዩ። የጄነራል ፃድቃን ልጅ የደረሰበት የትግራይ ኃይል አዛዥ የጄነራል ፃድቃን ገብረተንሳይ ልጅ ሰናይ ፃድቃን በሚኖርባት አዲስ አበባ በጸጥታ ኃይሎች ተይዞ እንደተወሰደ የፈረንሳዩ ዜና ወኪል ዘግቧል። ሰናይ ከጦርነቱ መጀመር ወዲህ ሲታሰር ያሆኑ 3ኛው መሆኑን የጠቀሰው ዘገባው በአሁኑ እስር ግን እስካሁን ለፍርድ እንዳልቀረበ ክስ እንዳልተመሰረተበትና የታሰረበት ቦታም እንደማይታወቅ ዘመዶቹ ተናግረዋል ተብሏል። ስለ ትግራይ የሮማው ካቶሊክ ሊቀጳጳስ የትግራይ ጦርነት ባስቸኳይ እንዲቆም የሮማው ካቶሊክ ሊቀጳጳስ ፍራንሲስ ጥሪ ማድረጋቸውን ሪሊጂየስ ኒውስ ሰርቪስ የተባለው ዜና ወኪል ዘግቧል። ለትግራይ ተረጂዎች ሁሉም የሰብአዊ እርዳታና ሕክምና አቅርቦቶች እንዲደርሷቸውና የህዝቦች ማህበራዊ መስተጋብር ወደ ነበረበት እንዲመለስ ጳጳሱ እሁድ ዕለት በሮም በሰጡት ሃይማኖታዊ ቡራኬ ወቅት ተማጽነዋል። የትግራይ ህዝብን በልቦናቸው እንደሚያስቡት የገለጹት ጳጳሱ በትግራይ ረሃብ አለ ሲሉ ተደምጠዋል። በትግራይ ጦርነት ሳቢያ በአዲስ አበባ የተያዙ ተጋሩ አሻርባ መታሰራቸው ተጠቆመ። በትግራይ ከቀጠለው ጦርነት ጋር ተያይዞ በአዲስ አበባ ከተማ ተጠርጥረው ከህግ አግባብ ውጪ የታሰሩ ሰዎች የሚዲያ ባለሙያዎችን ጨምሮ ወደ አሻርባ እስር ቤት መወሰዳቸው ተጠቁሟል። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በትግራይ ከቀጠለው ጦርነት ጋር ተያይዞ በሰላማዊ ሰዎች ላይ እንግልትና እስር፣ የንግድ ቤት መዘጋት ብሎም በሰላማዊ ሰዎች ላይ ያነጣጠረ ጥቃት መፈጸሙንና ህይወት መጥፋቱን ሐምሌ 8 ቀን 2013 ዓመተ ምህረት ባወጣው መግለጫ አስታውቋል። አዲስ አበባን ጨምሮ ከተለያዩ የሀገሪቱ ክፍሎች በትግራይ ተወላጆች ላይ የሚደርሱ እንግልቶች፣ ከህግ አግባብ ውጪ የሆነ እስር፣ የንግድ ቤት መዘጋትና መሰል መረጃዎችን እየተከታተለ እንደሚገኝ የሚገልጸው ኮሚሽኑ የሚዲያ ሰራተኞችን ጨምሮ በአዲስ አበባ ከተማ ተጠርጥረው የታሰሩ ተጋሩ ከአዲስ አበባ ውጪ ወደ ሌሎች ቦታዎች እየተወሰዱ ስለመሆናቸው ጥቆማዎች እንደደረሱት ገልጿል። ሪፖርተር ጋዜጣ ከኮሚሽኑ የስራ ኃላፊዎች ባገኘሁት መረጃ መሰረት በማለት እንደዘገበው ከአዲስ አበባ ከተማ ተጠርጥረው የተያዙ ሰዎች የህግ አግባብን ባልተከተለ መንገድ በተራዘመ እስር ላይ ናቸው። ኮሚሽኑ ታሳሪዎቹ ያሉበትን ሁኔታ ለማወቅና ለመጎብኘት የሚመለከታቸውን የመንግስት ኃላፊዎች ቢጠይቅም እስከ አርባ ሐምሌ 9 ቀን ድረስ ፈቃድ ማግኘት አለመቻሉን ማወቅ ተችሏል። ከአዲስ አበባ ተይዘው የታሰሩት ሰዎች ወደ አሻርባ መወሰዳቸውን ለኮሚሽኑ መረጃዎች እንደደረሱትም የኮሚሽኑ ኃላፊዎች ለሪፖርተር ጋዜጣ ገልጸዋል። ሙስና በ3 የመንግስት አገልግሎት ሰጪ ተቋማት ላይ በከፍተኛ ሁኔታ መኖሩ ተጠቆመ። በኢትዮጵያ በ3 የመንግስት አገልግሎት ሰጪ ተቋማት ላይ ሙስና በከፍተኛ ሁኔታ መኖሩን ባለፉት 2 ዓመታት ከትግራይ ውጪ በሁሉም የኢትዮጵያ ክልሎች የተደረገ ጥናት አመልክቷል። የፌደራል የስነ ምግባርና የጸረ ሙስና ኮሚሽን 3ኛው ሀገር አቀፍ የሙስና ቅኝት ጥናትና የጸረ ሙስና ፖሊሲና ስትራቴጂ ላይ ያተኮረ አውደ ጥናት ማክሰኞ ሐምሌ 12 ቀን 2013 ዓመተ ምህረት ባካሄድበት ወቅት እንደተገለጸው በኮንስትራክሽን ዘርፍ፣ በመሬት አስተዳደር፣ በገቢዎችና ጉምሩክ ከፍተኛ የሙስና ተጋላጭነት አለ። ኮሚሽኑ ከተባበሩት መንግስታት ድርጅት የልማት ፕሮግራም ባገኘው የገንዘብ ድጋፍ በኢትዮጵያ የሙስና ሁኔታ በተመለከተ ከትግራይ ውጪ ባለፉት 2 ዓመታት በሁሉም የሀገሪቱ ክልሎች ከተለያዩ የህይወት መስክ ላይ የሚገኙ 6627 ሰዎችን በጥናቱ መካተቱን ጠቅሞ ፍሮንቲየር የተባለ የጥናት ተቋም 130 ባለሙያዎች መድቦ እንደተካሄደ አስታውቋል። ጥናቱ በሀገሪቱ አሁን ላይ ያለውን የሙስና ደረጃ አመለካከት እንዳሳየ ተጠቁሟል። የጥናቱ ውጤትን በአሁኑ ወቅት ሀገሪቱን ከሚፈትኑ ትልልቅ ችግሮች መካከል ሙስና በ3ኛ ደረጃ እንደሚገኝ ተናግሯል።
በአዲስ አበባ ከተማ አስተዳደር በሚገኙ ተቋማት 77.7 ሚሊዮን ብር ከጉጪ መከፈሉን የኦዲት ሪፖርት አመላከተ። የአዲስ አበባ ከተማ አስተዳደር የዋና ኦዲተር መስሪያ ቤት በ2013 ዓመተ ምህረት የበጀት ዓመት በአዲስ አበባ ከተማ አስተዳደር ስር በሚገኙ የተመረጡ ተቋማት ላይ ባደረገው የፋይናንስ ህጋዊነት ኦዲት ከጉጪ የተከፈለ 77.7 ሚሊዮን ብር ማግኘቱን በሪፖርቱ አመላክቷል። የከተማው ኦዲተር መስሪያ ቤት የ2013 ዓመተ ምህረት የኦዲት ሪፖርት ቀዳሜ ሐምሌ 10 ቀን 2013 ዓመተ ምህረት በፌዴሬሽን ምክር ቤት አዳራሽ በተከናወነው የአዲስ አበባ ከተማ ምክር ቤት የ2013 ዓመተ ምህረት ማጠቃለያ ጉባኤ ላይ አቅርቧል። በ2013 ዓመተ ምህረት ባደረገው የተቋማት ኦዲት በርካታ ግኝቶች መኖራቸውን አስታውቆ የምክር ቤቱን ትኩረት ሊያገኙ ይገባል ካላቸው ጉዳዮች መካከል ደንብና መመሪያ ሳይከተሉ የተፈጸሙ ግዢዎች፣ የተከፈሉ አበሎችና በድጋሚ የተፈጸሙ ክፍያዎች ይጠቀሳሉ። በኦዲት ሪፖርቱ መሰረት በአዲስ አበባ ከተማ አስተዳደር ስር በሚገኙ 33 ተቋማት ውስጥ ከደንብና መመሪያ ውጪ ከተፈጸመ 72.7 ሚሊዮን ብር ውስጥ የአርሶ አደርና የከተማ ግብርና ልማት ኮሚሽን 20 ሚሊዮን ብር፣ የኮንስትራክሽን ቢሮ 19 ሚሊዮን ብር፣ የሰራተኛና ማህበራዊ ጉዳይ ቢሮ 15.3 ሚሊዮን ብር መመሪያ ሳይከተሉ ግዢ ከፈጸሙ ተቋማት መካከል ይገኙበታል። የከተማው ፐብሊክ ሰርቪስና የሰው ሀብት ልማት ቢሮ ያወጣው የአበል መመሪያ ተግባራዊነቱን በሚመለከት በተደረገ ኦዲት በ42 ተቋማት 4.6 ሚሊዮን ብር ከመመሪያ ውጪ ክፍያ መፈጸሙ የተረጋገጠ ሲሆን ከነዚህም ውስጥ የአራዳ ክፍለ ከተማ ኮንስትራክሽን ጽፈት ቤት 773,700 ብር፣ የአራዳ ክፍለ ከተማ ፐብሊክ ሰርቪስና ሰው ሀብት ልማት ጽፈት ቤት 730,000 ብር እንዲሁም የእንጦጦ ፖሊቴክኒክ ኮሌጅ 477,536 ብር በመክፈል ዋና ዋናዎቹ እንደሆኑ ተጠቅሷል። በብልጫ ወይም በድጋሚ ከተፈጸመ ክፍያ ጋር በተያያዘ በተደረገ ኦዲት በ13 ተቋማት ውስጥ በብልጫና በድጋሚ የተከፈለ 889,644 ብር መገኘቱ ተገልጿል። የውሃ ሳኒቴሽን መሰረተ ልማት ማስፋፊያ ቢሮ 380,493 ብር፣ የእሳትና አደጋ ስጋት ስራ አመራር ኮሚሽን 146,261 ብር እንዲሁም የአካባቢ ጥበቃና አረንጓዴ ልማት ኮሚሽን 103,574 ብር ክፍያ ፈጽሞ እንደተገኙ ሪፖርቱ ያመላክታል። የኦዲት መስሪያ ቤቱ የግዢ ደንብና መመሪያ ተከትለው በማይሰሩ ተቋማት ላይ የተጠናከረ እርምጃ ሊወሰድ እንደሚገባ ያሳሰበ ሲሆን ከደንብና መመሪያ ውጭ የተከፈለ ደሞዝና አበል እንዲሁም ያላግባብ በብልጫ ወይም በድጋሚ የተከፈሉ ገንዘቦች ከሚመለከታቸው አካላት ተመላሽ ተደርጎ ሪፖርት እንዲደረግለት ባቀረበው ሪፖርት ጠይቋል። ውድ የራራ ሚዲያ ተከታታዮች መረጃዎቻችን እነዚህን ይመስሉ ነበረ። በሌሎች መረጃዎች እንመለሳለን። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን።